ጤና ይስጥልኝ። ሰላም ናችሁ? እንዴት ናችሁ? እንደምን ቆያችሁ? የእኛን ቪዲዮ የምትከተሉ ከእኛ ጋር ቲቶር የምትወስዱ ትምህርቱስ እንዴት ነው? እየተመቻችሁ ነው? ከተመቻችሁ ላይክ በማድረግ ኮሜንት በመጻፍ ልትመልሱልኝ ትችላላችሁ። ዛሬ ደግሞ አብረን የምናየው ስለ አሬ ነው። አሬ ስለዚህ አሬ ማለት ምንድን ነው? አሬ የምንለው ተመሳሳይ የሆኑ ቫራብል ኦር ኤሌመንቶችን በአንድ ላይ መያዝ የሚችል ተመሳሳይ የሆኑ እና ሚሞሪ ደግሞ ስቶር የሚያደርጉ ተከታታይ የሆነ ሚሞሪ ነው ስቶር የሚያደርጉ ማለት ነው። ሶ ኮንሲኩቲቭ ግሩፕ ኦፍ ሚሞሪ ሎኬሽን ኮንሲኩቲቭ ተመሳሳይ ዳታ ታይፕ ካራክተር ከሆነ ካራክተር፣ ዴሲማል ከሆነ ዴሲማል፣ ኢንቲጀር ከሆነ ኢንቲጀር ማለት ነው። ዘን እነዚህ ኤሌመንቶች ያሉበትን ደግሞ በኢንዴክስ ማወቅ እንችላለን ማለት ነው። ኢንዴክሱ ከዜሮ ይጀምራል እስከ ኤን ማይነስ ዋን። የኤሌመንቱ ብዛት ኤን ከሆነ ከዜሮ ጀምሮ እስከ ኤን ማይነስ ዋን። ለምሳሌ የኤሌመንቱ ብዛት አስር ከሆነ ከዜሮ ሲጀምር እስከ ዘጠኝ ይሆናል ማለት ነው። ዜሮን ጨምሮ ሲቆጠር አስር ይሆናል ማለት ነው ብዛታቸው። ሶ ያንን ኢንዴክስ ሰብስክሪፕት ብለን መጥራት እንችላለን። ከዜሮ ጀምረን እስከ ኤን ማይነስ ዋን። እነዚህ ናቸው እንግዲህ አሬ ሆልድ የሚያደርገው ተመሳሳይ የሆነ ኮንሲኩቲቭ ግሩፕ ኦፍ ሚሞሪ ሚሞሪ ሎኬሽናቸው ተከታታይ ነው። ከዜሮ ጀምሮ እስከ ኤን ማይነስ ዋን ድረስ ነው ስቶር የሚያደርጉት ማለት ነው። ፕሮፐርቲው ደግሞ ምንድን ነው? ሆሞጂኒየስ ነው፣ ኮንቲጂኒየስ ነው፣ ኮንቲጂኒየስ ነው። ራንደም አክሰስ ኤሌመንቶቹ ራንደም አክሰስ ማግኘት እንችላለን። ኦርደር ከዜሮ እስከ ኤን ማይነስ ዋን ነው። ነምበር ኦፍ ኤሌመንትስ ዳስ ኖት ቼንጅ መቀያየር አይችሉም ማለት ነው። አንድ ዲክላር ካረብ ዲክላሬሽን ኦፍ አሬ ደግሞ አሬ ኦኪፓይ ስፔስ ኢን ሚሞሪ ኦኪፓይ ያደርጋል። ፕሮግራም ስፔስ ታይፕ ኤንድ ነምበር ኦፍ ኤሌመንትስ መጀመሪያ ታይፑን ኢንቲጀር ከሆነ ኢንቲጀር ብለን ዲክላር እናደርጋለን። ካራክተር ከሆነ ካራክተር፣ ካልሆነ ደግሞ ዴሲማል ፍሎት በሚል ዲክላር ማድረግ ይችላል። ሲንታክሱ ዳታ ታይፕ አለ፣ ከዛ የአሬ ስም አለ፣ ከዛ በኋላ ስኩዌር ብራኬት ውስጥ ሃው መኒ ሳይዙን ማለት ነው። ኤግዛምፕሉ ላይ እንደምናየው ዳታ ታይፑ ኢንት የምትለው ነች፣ አሬ ኔሙ ሲ ነች፣ ሳይዙ 12 ነች ማለት ነው። ስለዚህ ኤሌመንቱ ብዛቱ ኤኑ 12 ነው። ስለዚህ ስንት ኤሌመንት አለው? 12 ኤሌመንት አለው። ኢንዴክሱን ከወሰደን ደግሞ የመጀመሪያው ኢንዴክስ ዜሮ ነው፣ የመጨረሻ ኢንዴክስ ደግሞ 11 ይሆናል ማለት ነው። ሶ አሬ ሳይዝ መስት ቢ አን ኢንቲጀር ኮንስታንት ግሬተር ዛን ዜሮ፣ ከዜሮ መብለጥ አለበት። እዚች ጋር 12 ነው፣ ዜሮ ማድረግ አንችልም። ዜሮ ካደረግን ሜምበሩ የለውም ማለት ነው። ሶ ከዜሮ መብለጥ አለበት ማለት ነው። ሌላኛው ደግሞ ዲክላሬሽን ላይ ኢንት ሲ ስኩዌር ብራኬት ኮማ ዲ ስኩዌር ብራኬት ኮማ ኤፍ ስኩዌር ብራኬት እያለን አሬውን ዲክሌር ማድረግ እንችላለን። ኮማ መሀል መሀል ላይ እየተጠቀመን ማለት ነው። ቱ ሪፈር ቱ ኢንዲቪጁዋል ኤሌመንት፣ ኢንዲቪጁዋል ኤሌመንት ለማግኘት በኢንዴክሱ ማግኘት እንችላለን ማለት ነው። ለምሳሌ አምስት ኤሌመንት ካለን አምስቱ ስድስተኛ ወይ ደግሞ አራተኛ ላይ አራተኛ ኢንዴክስ ላይ ያለው ዲስፕሌይ ማድረግ ከፈለገን ወይም ማወቅ ከፈለገን ማወቅ እንችላለን ማለት ነው። ስለዚህ እሱን ደግሞ በሚቀጥለው በፕራክቲስ አያሳያቸዋለሁ ማለት ከዚህ ቪዲዮ ቀጥሎ ፕራክቲስ ላይ አብሬ እናያለን ማለት ነው። ሶ መጀመሪያ ቲዎሪውን አይተን የሚቀጥለው ላይ ደግሞ በፕራክቲካል እናያለን። ሶ አሬን ደግሞ ፊገር ማየት እንችላለን። ሲ ሃስ 12 ኤሌመንት፣ 12 ኤሌመንት ካለው ሲ ኦፍ 0 ሲ ኦፍ 1 ሲ ኦፍ 2 ሲ ኦፍ 3 ሲ ኦፍ 4 ሲ ኦፍ 5 እያለ ሲ ኦፍ 11 ላይ ያበቃል ማለት ነው። ከዜሮ ስለጀመረ የመጨረሻው ኤንድ ማይነስ ዋን ነው የሚሆነው። የመጨረሻው ጣራው ኤንድ ማይነስ ይሆናል፣ ማይነስ ዋን ይሆናል። ያ ማለት ሲ ኦፍ 11 ይሆናል ማለት ነው። ዘ ቫሊዩ ኦፍ ሲ ኦፍ 0 ኢዝ ማይነስ 45። ስለዚህ ቫሊዎቹ እዚች ጋር የተሰጡ ናቸው። ሲ ኦፍ 0 ማይነስ 45 ነው። ሲ ኦፍ 11 78 ነው የተሰጠው ማለት ነው። ሶ ብራኬት ዩዝድ ቱ ኢንክሎዝ አን አሬ፣ አሬ የሚጀምርበትና የሚያልቅበትን ክሎዝ ማድረግ ያለች ስኩዌር ብራኬቷ ማለት ነው።
ዲክላሬሽን ላይ አሁንም ደግሞ ሌላኛው ደግሞ ኢንዴክሱ ያው ሰብስክሪፕቱ ብለናል። ፈርስት ኢንዴክስ ዜሮ ነው፣ ላስት ኢንዴክስ ደግሞ ኤኒ ማይነስ ዋን ይሆናል ማለት ነው። ሌላ አሬ ላይ አሬ ዲክሌር ስናደርግ ኮንስታንት የሆነ ቫሉ ዲክሌር አድርገን ያንን እንደ ሳይዝ መጠቀም ይችላል። ለምሳሌ እዚች ጋር ኮንስት ኢንት ሳይዝ እዚ ኳል ቱ 15 ነው ምለው። ስለዚህ ኮንስታንት ነው፣ ኢንቲጀር ነው ሳይዙ። ሳይዝ የምትለው 15 ነች ማለት ኮንስታንት ነች። ስለዚህ ኢንት አሬ ኔሙ ኤአርአር ኦር አር ብለን መጥራት እንችላለን። ስኩዌር ብራኬት ውስጥ ሳይዝ ያ ማለት ነዘር ወይ ኢንት አሬ ኦፍ 15 ማለት ነው። ስለዚህ ኮንትሮል ለማድረግ ሉፑን ኮንትሮል ለማድረግ ኮንስታንት መጠቀም እንችላለን ማለት ነው። ሌላኛው ኢት ኢስ ኢምፖርታንት ቱ ኖ ዳት ዘ ዲፈረንስ ቢትዊን ዘ ሴቨንዝ ኤሌመንት ኦፍ ዘ አሬ ኤንድ አሬ ኤሌመንት ሰቨን። ዘ ሴቨንዝ ኤሌመንት ኦፍ አሬ ማለት እንግዲህ ኢንዴክሱ ሰባተኛ ላይ የሚገኝ ሰቨንዝ ኤሌመንት ሰባተኛ ኤሌመንት ላይ የሚገኝ ሰባተኛ፣ ያ ማለት ስምንት ኤሌመንት ካለው ሰባተኛ ላይ የሚገኘው ኤ ኦፍ ሲክስ ማለት ነው። ሰቨን ኤሌመንት ማለት ደግሞ ሰባት ኤሌመንቶች ያሉት እንደማለት ነው። ሶ እዚች ጋር ምን እናያለን? ኢንት ካውንተር ቢኳል ዜሮ። ይህን ኮድ እስከብሬ እንስራ። ኢንት ካውንተር ዜሮ ነው። ካውንተር ስንት ነች? ዜሮ ነች። ኤን ኦፍ ፋይቭ አሬ ኤን ኦፍ ፋይቭ እንዲክሌር አድርገዋል። ቶታል ዜሮ ነው። ፍሎት አፍሬጅ እሺ። ፋይል ካውንተር ካውንተር ዜሮ ነበረ። ሌዘን ፋይቭ የሱ ሌዘን ፋይቭ ነው። ከርሊ ብሬስ ተከፍተዋል። ሲ አውት ሌዘን ሌዘን ኢንተር ነምበር አለ። የሆነ ነምበር ምን ላይ ያስገባል? ኤን ኦፍ ዜሮ ላይ ኤን ኦፍ ዜሮ ላይ አስገባን። ከዛ ቶታል እዚህ ጋር ቶታል ፕላስ ኤን ኦፍ ካውንተር። ኤን ኦፍ ዜሮ ስንት ነው? ቫሉ አይታወቅም፣ የሆነ ቫሉ አለ። ከዛ ካውንተር አንድ ትሆናለች። ከርሊ ብሬስ አለቀ። ስለዚህ ተመላልሰን ሲንገባ ካውንተር ዜሮ የነበረው አንድ ይሆናል። ቫሊው ግን የት ስንት እንደሆነ አይታወቅም። ለምን ኤን ፋይቭ ነች፣ ትክክል ነው። አምስት ኤሌመንቶች አሉት። ኤሌመንቶቹ ግን ትክክል አልተደረጉ። ስለዚህ ዲስፕሌይ ለማድረግ እንቸገራለን ማለት ነው፣ ከሚሞሪ ዝም ብለን ካልወሰድን ማለት ነው። አሬን ኢኒሻላይዜሽን ማድረግ እንችላለን እንደ ቫሪያብል ዲክሌር እንዳደረግ ነው ማለት ነው። እንደሌሎቹ ሶ ኢኒሻላይዝ ለማድረግ ኢንት ኤን ኦፍ ቫሉ ካስቀመጠን ቫሉ ማስቀመጥ እንችላለን። ካልሆነ ስኩዌር ብራኬቱ ባዶ አድርገን እዚህ ኳልቱ እንላለን። ከርሊ ብሬስ እንከፍታለን። ስንት ነው ዲክሌር ማድረግ የፈለግ ነው የሚለውን ማስቀመጥ እንችላለን ማለት። ከዛ መጨረሻ ላይ ከርሊ ብሬስ ዘግተን ሰሚ ኮለን በማድረግ እንዘጋለን ማለት። ለምሳሌ እዚች ጋር 10 ኤን ኦፍ ዜሮ ላይ ነው ስቶር የሆነው 20 ኤን ኦፍ 1 30 ኤን ኦፍ 2 40 ኤን ኦፍ 3 50 ኤን ኦፍ 4 ስለዚህ እዚህ አሬ ዲክሌር አድርግ ብንባል ኤን ኦፍ 5 ነች ማለት ነው። ኤን ኦፍ 5 አድርገን ከዜሮ እስከ አራት ያሉትን ሬስፔክቲቭሊ ዲክሌር ማድረግ እንችላለን ማለት ነው። ሶ ኢንት ኤን ኦፍ 10 እዚ ኳልቱ ከርሊ ብሬስ ውስጥ ዜሮ የተቀመጠችው ምን ማለት ነው? ሁሉንም ቫሉ ዜሮ ናቸው ማለት ነው። ዜሮ ሰጠን ያለው ዜሮ ነው። ዜሮ ሰጠን ግን ኢንት ኤንድ ኦፍ ስሪ ብለን ያስገባነው ቫሊው ከሶስት በላይ ከሆነ ግን ኮምፓይለር ኢረር ያመጣል ማለት ነው። አሁን እዚች ጋር ኢንት ኤ ሳይዙ አይታወቅም። አንድ ዋን ኮማ ቱ ኮማ ናይን ኮማ ፎር አራት ኤሌመንት አለው ማለት ነው። ኢንት ኦፍ ፋይቭ ቱ ፋይቭ ፎር ዋን ማይነስ ቱ ፋይቭ ይሄ ደግሞ በዛ በለጠ ስድስት ሆነ። ስለዚህ ኢረር ነው። ኤ ኦፍ ፋይቭ ኢኳል ቱ ቱ ስሪ ይቻላል። ዌስት አር ዜሮ የቀሩት ደግሞ ምን ይሆናሉ? ዜሮ ይሆናሉ ማለት ነው። ኢንት ኤ ኦፍ ፋይቭ ዜሮ ኦር አር ዜሮ ይቻላል። ዙም ካን ዩዝ ቱ ዊዝ ካራክተር ፍሎት እብን ቡሊያን መጠቀም እንችላለን ማለት ነው። እዚች ጋር ችግር ሲፈጠር ምን ኮምፒውተሩን እስከ ማበላሸት ድረስ ማለት ነው። ከሬንጅ ውጭ ከተጠቀምን ኮምፒውተሩን ክራሽ እስከ ማድረግ ሀርድ ድራይቭን እስከ መጉዳ ድረስ ይደርሳል ማለት ነው። ስለዚህ በጥንቃቄ መጠቀም አለብን ማለት ነው። እያንዳንዱ ቫሪያብል አሳይን ማድረግ እንችላለን። አሳይን ስናደርግ
አሁን ለምሳሌ እዚች ጋር ፍሎትስ እንግዲህ እዚች ጋር ፍሎት ቴምፕ ፋይቭ ነች። ፍሎት ነው ቴምፑ አምስት ቫሊዩ አለው እያለን ነው። ኢንት ኤም አራት ነው። እሺ ኤም አራት ቫሊዩ ተሰጠ። ቴምፕስ ሁለት እዚህ ኳቱ 98.6 ነው። ማን ቴምፕ ኦፍ ቱ የቱ 96 ነው። የስሪ ደግሞ 101 ነው። የዜሮ 99 ነው። ቴምፕስ ኤም ኤም ማለት አራት ነው። የአራት ቴምፕስ ስሪ ስሪ ማለት 101 ሁለትን ሲካፈል ለሁለት 50 ነጥብ ምናምን ይሆናል። ቴምፕስ ዋን ደግሞ ቴምፕስ ስሪ 101 ነጥብ ሁለት ሲቀነስ 100 ሲቀነስ 1 ነጥብ ሁለት ሶ 100 ይሆናል ማለት ነው። ስለዚህ ቫሊዩ ቫሊዎቹ ቴምፕስ ኦፍ 0 99.4 ነው። ቴምፕስ ኦፍ 1 እንግዲህ እዚች ጋር ያሉትን ቀናንስን ማስቀመጥ ነው ማለት ነው። ቀናንስን ማስቀመጥ እንችላለን። ፍሎት ቴምፕ 5 እዚች ጋር ሚሞሪ አሎኬሽን ነው ማለት ነው። ሚሞሪ አሎኬሽን ቴምፕስ ኢንት ኤም አለን ፎር ኤም 0 ኤም አሁን ዲክሌር ተደርጋለች። ኤም 0 ነው ኤም ያንሳል ከአምስት ኤም ፕላስ ፕላስ ካርሊ ብለስ ተከፈተ። ቴምፕስ ኦፍ 0 ሲኳንቱ 100 ፕላስ 0 ታይምስ ሰምቲንግ 0 ታይምስ ሰምቲንግ 0 ነው 100 ነው የመጀመሪያው ቴምፕስ ኦፍ 0 100። ቴምፕስ ኦፍ 1 ከሆነ ግን 100 ሲደመር 1 ሲባዛ 0 ነጥብ 2 ይሆናል። ከዛ ሌላ ቫልዩ ያገኛል ማለት ነው። ሁለተኛ ላይ 2 ሲባዛ 0 ነጥብ 2 ሲደመር 100 ይሆናል። ሶስተኛ ላይ 3 ሲባዛ 0 ነጥብ 2 ሲደመር 100 እያለ ይቀጥላል ማለት ነው። ሰዎችንም ካልኩሌሽን እንደዛ እያደረግን መስራት እንችላለን። ናው ዋት ቫሊዩ አር ፕሪንትድ። እንግዲህ አሁን ደግሞ ከነዚህ ማን ነው ፕሪንት የሚሆነው ማን ነው ፕሪንት የሚሆነውን የምለውን አብሬን ማየት እንችላለን። እዚህ ፎር ኤም ኢዝ ኢኳል ቱ ፎር ኤም ግሬተር ዛን ኦር ኢኳል ቱ ዜሮ ኤም ማይነስ ማይነስ ያው ቴምፕስ ኦፍ ፎር ቴምፕስ ኦፍ ፎር ዋሉ ቴምፕስ ኦፍ ፎር ዲስፕሌይ ያደረገ ሰምቲንግ የማይታወቅ ቫሊዩ ማለት ነው። ከኋላ አምጥተን ከሆነ እሱን ዲስፕሌይ ማድረግ እንችላለን። አሁን ግን ዲክሌር እስካልተደረገ ድረስ ቴምፕስ ኦፍ ፎር ማለት ስንት እንደሆነ አይታወቅም፣ የኋለኛው አምጥተን ካልሆነ በስተቀረ ማለት ነው። ሶ ኢንዴክስ ማለት እንግዲህ አሬ ውስጥ ያሉትን ኤሌመንቶች ከመጀመሪያው ጀምሮ እስከ ኤንድ ማይነስ ዋን ድረስ የሚይዝ የቁጥር ወይ ደግሞ የሳብስክሪፕት አይነት ነው ማለት ነው። ሶ ኢፍ አይ ኢዝ 5 ኢን ዘ ኤ አይ ማይነስ 1 ኤ ኦፍ 4 ይሆናል ማለት ነው። ኤ 5 ነች እንግዲህ አይ 5 ነች 5 ታይምስ 2 10 ይሆናል ማለት ነው። ስለዚህ ውስጥ ላይ ማባዛት መቀነስ እንችላለን ማለት ነው። ስለዚህ አሬ የተወሰነ ነው ያገኛችሁ ይመስለኛል፣ የተወሰነ ነው። ሶ በሚቀጥለው ቪዲዮ ደግሞ አሬን ላብ ላይ ገብተን ወይ ደግሞ በኮምፒውተር እያንዳንዱን በዴፍሲ ፕላስ ፕላስ ኦር በቱርቦ በኩዊንሲ በኮድ ብሎክስ ባገኘ ነው ኮድ ገብተን በሚቀጥለው ቪዲዮ ላይ አሳያችኋለሁ። ይህን ቪዲዮ ደግሞ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ስታደርጉ ደግሞ የደውል ምልክቷን ከተጫናችሁ እዚህ ጋር እኛ የምንለቀው ቪዲዮ ቀጥታ ልክ እንደለቀቅነው እናንተ ጋር ይደርሳል ማለት ነው። ኖቲፊኬሽን ይኖራችኋል። ስለዚህ የእኛም ቪዲዮ ሰብስክራይብ በማድረግ ለሌሎቹም ሼር በማድረግ እንድተባበሩን እንጠይቃችኋለን። ለዛሬ በዚሁ ጨርሰናል። ሰላም ባላችሁበት ይብዛላችሁ።